ለምንድን ነው እኛን በለዋላው ጣላትነት የምትከሱን? እንዴ የባህር በር ጥያቄ ማቅረብ ስህተቱ ምንድነው? እኔ አንድም ተቃዋሚ እኛን ጨምሮ የባህር በርን በጦርነት እናስመልሳለን ሲል አልሰማሁም። እናንተ ባድመ ላይ ጦርነት ከፍታችሁ 67 ሺህ ህዝብ ሲያልቅ ጦርነቱ ጀስት ነው፣ ፍትሃዊ ነው፣ ጽድቅ ነው። ያለፉት ስርዓቶች ግን ለኢትዮጵያ ሉዓላዊነት አንድነት ለባህር በር ጥያቄ ጦርነት ሲያደርጉ ግን ጠባጫሪነት ነው፣ ወራሪነት ነው። ምን ማለት ነው? ስለዚህ ይሄን ጉዳይ በደንብ ህዝቡ ያቀዋል። ያለፋችሁበት ሂደት ነው፣ ሊካድ የሚችል አይደለም። ሁለተኛ የሉዓላዊነትን ጉዳይ የህዝብ ጉዳይ እንጂ የመሬት ጉዳይ አድርገን አናየውም ብላችኋል። ስህተት ነው። አዎ የህዝብ ጉዳይ ነው፣ የመሬትም ጉዳይ ነው። ባድመ ለምንድን ነው የምትታገሉት? ውሳኔው ጎጆ ይሰነጥቃል ብላችሁ አይደል እንዴ? እንደዛማ ባይሆን ኖሮ የባድመን ህዝብ እኮ ወደ ትግራይ አምጥቶ አስፍሮ ያን ውሳኔ መቀበል ይችላል ነበር። ተገቢ ነው ብዬ ባላምን፣ መሬትም ወሳኝ ነው፣ የሉዓላዊነት አንዱ ጉዳይ ነው። ያለ መሬት፣ ያለ ወንዝ፣ ያለ ተራራ ህዝብ ሊኖር አይችልም። ሁለቱን አስታርቆ ማየት ተገቢ ይሆናል። ስለዚህ የባህር በር ጥያቄ ማንሳት ወንጀልና ስህተት አይደለም። ታሪክን ብታውቁ መለስ ብላችሁ ይህን ጥያቄ ማንሳት ስህተት የሚሆንበት ምንም ምክንያት የለም። ታሪክን ካወቃችሁ በ1890 አካባቢ ኤርትሪያ በኢጣሊያ ከተያዘች በኋላ በመጥፎ የታሪክ አጋጣሚ ኢትዮጵያ የባህር በሯን አጣች። ያለፉት ትውልዶች ግን ኢትዮጵያ የባህር በሯን አታለችና አንድ ጊዜ እጃችን አጣጥፈን እንቀመጣል አሉ። ለ60 ዓመት ኤርትሪያ ከኢትዮጵያ ከተነጠለች በኋላ ኢትዮጵያ የባህር በር ካጣች በኋላ ከሁለተኛው ዓለም ጦርነት በኋላ ከፍተኛ የሆነ የዲፕሎማሲ ትግል ተደርጎ በጥሩ የታሪክ አጋጣሚ ኢትዮጵያና ኤርትራ አንድ መሆን ችለዋል። ኢትዮጵያ የባህር በር ማግኘት ትችላለች። እንደገና ከ30 ዓመት ጦርነት በኋላ በመጥፎ የታሪክ አጋጣሚ 83 ዓመተ ምህረት እናንተ ስልጣን ስትይዙ ኤርትሪያ ተገንጥላለች፣ ኢትዮጵያ የባህር በር አጣለች። ታዲያ መጪው ትውልድ ለምንድን ነው ተስፋ የሚቆርጠው? ያለፈው የታሪክ ሂደት እኮ ተስፋ ባለመቁረጥ የነበረውን መመለስ እንደሚቻል እኮ አሳይቷል ታሪክ። ነገ ከነገ ወዲያ በጥሩ የታሪክ አጋጣሚ በኢትዮጵያም በኤርትራም ጥሩ መንግስታት ለሀገር የሚቆረቆሩ ለህዝብ አንድነት የሚቆሙ ሲፈጠሩ እኮ ሁለቱ ህዝቦች አንድ ይሆናሉ፣ ኢትዮጵያም የባህር በር እኮ ታገኛለች። ይህን ትግል በሰላማዊ ትግል ማድረግ ስህተት ወንጀል የሚሆነው ለምንድን ነው? የባድመ ጉዳይ ሲነሳ ትልቅ የሉዓላዊነት ጥያቄ ተደርጎ የሚነሳው፣ የባህር በር ጥያቄ ሲነሳ ትልቅ ወንጀልና ኃጢአት ተደርጎ የሚነሳው ለምንድን ነው? ትክክል እኮ አይደለም። እኛ ይህን ሁሉ ለይተን ነው ምና በባድመ ጉዳይ ደግፈናል፣ ኢህአዴግን በጦርነቱ ሂደት በሶማሌ ጉዳይ ኢህአዴግን ደግፈናል። ምክንያቱም ድርጅትንና አገርን ለያይተን ነው ደቂቃ ይቀረዋል ለያይተን ነው የምናየው። ስለዚህ ከዚህ በዚህ ደረጃ ያለውን የተንሻፈፈ አቋማችሁን ማስተካከል የሚጠበቅ ይመስለኛል። ክርክሩ የ